ሰላም ሰላም እንዴት ናችሁ ውድ እና የተከበራችሁ ቻናላችን ቤተሰቦች በዛሬው ትምህርት ክፍለ ጊዜያችን ኢንትሮዳክሽን ቱ ኢመርጂንግ ቴክኖሎጂ ሲኦኤስሲ 1012ን ለፍረሽማን ተማሪዎች የሚሰጠውን ኮርስ በልዩ ሁኔታ አዘጋጅተንላቸዋል አብራችሁን ቆዩ ይህን ትምህርት ስፖንሰር ላረገ ለሐዋሳ ዩኒቨርሲቲ በጣም እናመሰግናለን እንግዲህ በቀጣይም ደግሞ የተለያዩ ዩኒቨርሲቲዎች ስፖንሰር በሚያደርጉ መሰረት የተለያዩ ትምህርት ቪዲዮዎችን እንሰራላቸዋለን እናንተም ሰብስክራይብ ላይክ እና ሼር በማድረግ አብሮነታቸው እንድታሳዩን በትትናን እንጠይቃለን በቀጣይ ሌትስ ይሆናል ማለት ነው ወደ ትምህርቱ ኢመርጂንግ ቴክኖሎጂ ኢመርጂንግ ቴክኖሎጂ ምንድን ነው የሚለውን ነገር ከትንሽ ስተን እስከ ፐርፐዙ እና አገልግሎቱ ምን ማለት ነው የተፈለገው የሚለው እናያለን በዚህ ቻፕተር ላይ ዋና ዋና ልናያቸው የምንችላቸው ነገሮች ኢቮሉሽን ኦፍ ቴክኖሎጂ አለ ኢንትሮዳክሽን ቱ ኢንዱስትሪያል ኢቮሉሽን ስለ ኢንዱስትሪያል ኢቮሉሽን ኢንትሮዳክሽን እናያለን ሞስት ኢምፖርታንት ኢንቬንሽን ኢን ኢንዱስትሪያል ኢቮሉሽን በኢንዱስትሪያል ኢቮሉሽን ጊዜ ምን ምን ነገሮች ክሬት ተደረጉ ባክግራውንዱ ምን ይመስላል አራት አይነት ኢንዱስትሪያል ኢቮሉሽን አብዮት ጊዜቶች ነበሩ አያራውን አያርቱ አያርስሪ የመሳሰሉ ሶስቱን በደንብ እናያለን ሩል ኦፍ ዳታ ፎር ኢመርጂንግ ቴክኖሎጂ ዳታ ለኢመርጂንግ ቴክኖሎጂ ምን አስተዋጽኦ አለው እና ቢሊንግ ዲቫይስ ኤንድ ኔትወርኪንግ ፕሮግራም ወይም እነዚህ ፕሮግራሜብል ዲቫይስ የምንላቸው ፕሮግራም ተደርገው የሆነን ስፔሲፊክ አክሽን ፕራክቲስ ሊያደረጉ የሚችሉ ነገሮችን እናያለን ሊስት ኦፍ ሳም ፕሮግራሜብል ዲቫይስ ሳም ፕሮግራሜብል ዲቫይሶችን እናያለን ሁማን ማሽን ኢንተራክሽን ችሲአይ እና ችኤምይ የሚባሉትን ነገሮች ፊቸር ትሬንድን ኢመርጂንግ ቴክኖሎጂ የሚሉትን ኢመርጅ ቴክኖሎጂ ትሬንድን 2019 እና ፎር ዘፊ ፊቸር ምን አይነት ነገሮች አሉ የሚሉት እናያለን እስቲ ወደ ትምህርቱ እሺ በመጀመሪያ የምናየው ነው ኢመርጂንግ ቴክኖሎጂ የሚለውን ተርም ነው ኢመርጂንግ ቴክኖሎጂ የሚለው ኢቲሞሎጂካል ከሆነ ነው ዴፊኒሽኑ ስንነሳ ጀነራሊ ዩዝድ የሚያደርገው ዲስክራይብ ኒው ቴክኖሎጂ ነው ዲስክራይብ ሊያደርግ የሚችለው አዳዲስ ቴክኖሎጂ በት ኢት ሜይ ቢ ሪፈር ቱ ዘ ኮንቲኒስ ዴቨሎፕመንት ኦፍ ኤግዚስቲንግ ቴክኖሎጂ አሁን ላይ ያሉትን ቴክኖሎጂዎችም እያሻሻሉ በመሄድ ያለውን የቴክኖሎጂ ለውጥ ነው ኒው ቴክኖሎጂ ነው ኢመርጂንግ ቴክኖሎጂ ማለት ኢት ካን ሃቭ ስላይትሊ ዲፈረንት ሚኒንግ ወን ዩስዲን ዲፈረንት ኤሪያ በተለያዩ ቦታዎች ላይ ወስደን በምናየው ጊዜ ትርጉሙ የተለያየ ትርጉም ሊሰጥ ይችላል ሰቻስ ሚዲያ ላይ ቢዝነስ ላይ ሳይንስ እና ላይ ያለው ሚኒንግ የተለያየ ሊሆን ይችላል ዘ ተርም ግን ሪፈር የሚያደረገው ቱ ቴክኖሎጂ ዛታር ከረንትሊ ዴቨሎፒንግ ነው ይሄን ተርሙ በአጠቃላይ ሪፈር የሚያደረገው የሚናገረው ነገር ቴክኖሎጂ ዛታር ዴቨሎፒንግ እያደረገ ያሉ በዚህ ጊዜ ቴክኖሎጂዎችን የሚያሳዩ ኦር ዛት ኤክስፔክትር ቱ ቢ አቬላብል ዊዝን ዘ ኔክስት ቱ ቴነርስ ወይንም በቀጣይ አምስት እና አስር አመታት ውስጥ ሊኖሩ የሚችሉ ሊገኙ የሚችል ቴክኖሎጂዎችን ነው ኤክስፔክት የሚያደርገው ወደፊት እና የዋለን ኤንድ ኢትስ ዩሊ ሪዘርቭድ ቴክኖሎጂ ዛታር አር ኦር አር ኤክስፔክትድ ቱ ክሬት ሲግኒፊካንት ሶሻል ኦር ኢኮኖሚካል ኤፌክት ሌላው ደግሞ ቴክኖሎጂካል ኢቮሉሽን ዘ ቴሪ ኦፍ ራዲካል ትራንስፎርሜሽን ኦፍ ስሮ ቴክኖሎጂካል ዴቨሎፕመንት ነው ቴክኖሎጂ ኢቮሉሽን ማለት ምን ማለት ነው የሚለው ነገር ምንድ ነው ራዲካል የሆነ ራዲካል ቼንጅ ማለት ራዲካል ትራንስፎርሜሽን ማለት ከሆነ ነገር ተነስቶ ሶሻልና ቴክኖሎጂውን አፌክት አድርጎ ዴቨሎፕመንት ነው በጣም ሀይ የሆነ ከፍተኛ የሆነ እርገት ነው ቴክኖሎጂካል ኢሉሽን ማለት በቴክኖሎጂ ዘርፍ ላይ ያለ ትልቅ ለውጥ ነው ራዲካል የሆነ ቼንጅ ነው እዚጋ የሚያሳየው እንግዲህ ቀይ ቀይ ያረኩላቸው ብዙ ጊዜ ፈተና ላይ የሚመጡ ነገሮች ናቸው ናቸው ማለት ነው እነዚህ ነገሮች ሀሳባቸውን ለመረዳት ሞክሩ ማለት ነው እንግዲህ ሀታር ዘሩት ወርዶ ቴክኖሎጂ ንድ ኢቮሉሽን የሚለውን ነገር እንመልከት ቴክኖሎጂ እና ሪቮሉሽን ከየት ነው የመጡት ስንል ቴክኖሎጂ በ1610 ዲስኮርስ ኦር ትሪት ኦን ርት ኦፍ ዘ አርትስ ነው ማለት ነው ይህም የመጣው ቃል ግሪክ ወርድ ሲሆን ቴክኖሎጂያ ከሚል ቃል ነው ሲስተማቲካሊ ትሪትመንት ኦፍ ነው በሲስተማዊ በሆነ መንገድ አርት ማየት ነው ክራፍትና ቴክኒክ ማለት ነው ኦሪጂናሊ ሪፈሪንግ ግራመር ፍሮም ቴክኖ ነው ማለት ነው እና ሎጂ ከሚለው ቃል የመጣ ሲሆን ሎጂ ማለት ደግሞ ስቴድ ነው ስለ ቴክኖሎጂ ማጥናት ነው ኢቮሉሽን የሚለውን ደግሞ እንመልከት ኢቮሉሽንን ከዚህ በፊት ግሬድ ትዌልቭ ላይ እንደተማራችሁ ተስፋ አድርጋለሁ ግሬድ ትዌልቭ ላይ ባዮሎጂ ናራል ተማሪ ከሆናችሁ ባዮሎጂ ላይ ኢቮሉሽን የሚባል የራሱ የሆነ ቻፕተር በቴክኖሎጂ ኢቮሉሽን ምንድን ነው ስንል ኢቮሉሽን ማለት ሚንስ ፕሮሰስ ኦፍ ዲቨሎፒንግ ግራጁዋል ቼንጅ ነው በጊዜ ሂደት የሚያሳይ ለውጥ ነው ቅድሚ ቴክኖሎጂ ኢቮሉሽን የምንለው ግራጁዋል ቼንጅ ሳይሆን ራዲካል በሆነ መንገድ ቴክኖሎጂዎች ካሉበት ኢመርጅ አድርገው ተነስተው ምን ያክል እየተለወጡ እንደሄዱ አለማችን በቴክኖሎጂ በጣም እየተለወጠች መሆኑ የሚያሳየው ኢቮሉሽን ነው ከኢቮሉሽን አንጻር ድሮ የነበረው ነገር እየተሻሻለ መጥቶ ዛሬ ላይ እስከደረሰው ስለ ዲጂታል ወርልድ እንደደረሰ የሚያሳይ ነገር ነው እስከ መጨረሻው ከተከታተላችሁ ብዙ ነገሮችን አብረን እንማማራለን እንግዲህ የምናየው ነገር ምንድን ነው ሊስት ሳም ከረንት ላይ አቬሌብል ኢመርጅ ቴክኖሎጂስት በአሁኑ ጊዜ የሚገኙ አቬሌብል የሆኑ ልናገኛቸው የምንችሉ ቴክኖሎጂዎች የመጀመሪያው አርቲፊሻል ኢንቴለጀንስ አርቲፊሻል ኢንቴለጀንስ ማለት ሰው ሰራሽ አስተውሎት ነው ብሎክቼን እንደነ ቢትኮይን ኦግመንትድ ሪያሊቲ እና ቨርቹዋል ሪያሊቲ ክላውድ ኮምፒቲንግ አንጉላር ኤንድ ሪያክት ዴቭ ኦፕስ ኢንተርኔት ኦፍ ቲንግስ ወይም አይኦቲ የምንለው ኢንተሌጀንት ኦፍ ፕስ አይ አፕስ ወይም የኢፐርማል ፕ የምንላቸዋሉ ቢግ ዳታ ሮቦቲክ ፕሮሰስ አውቶሜሽን አርፒኤ የሚባሉትን ነገሮች በዚህ ጊዜ ልናገኛቸው የምንችላቸው ሳም ከረንትሊ አቬሌብል የሆኑ ኢመርጂን ቴክኖሎጂዎች ናቸው አርቲፊሻል ኢንተለጀንስ ኤአይም በቻፕተር ስሪ ላይ ሰፋ ያለ ቪዲዮ አዘጋጅተንላቸዋል እሱን ነገር እናየዋለን አብረን ሰውሰራሽ ሰራሽ አስተውሎት ማለት ምን ማለት ነው ሰው የአርቲፊሻል ና ኢንተለጀንስ ሚቃ የመጡ ሲሆን አርቲፊሻል የምንለው ነገር ማንካይንድ ሲሆን ኢንቴሊጀንስ የምንለው ደግሞ ምንድነው ቲንኪንግ ፓወር ነው ማን ሜኪንግ ቲንኪንግ ፓወር ብለን በጋራ ብንይዘው ሰዎች የሰሩት የማሰብ አቅም ያለው ነገር ፈጥረዋል ማለት ነው ብሎክን የምንለው ስለነ ቢትኮይን ተሪ የሚመሳሰሉ ነገሮች የሚያጠና ነው ኦግመንት ሪያሊቲ ማለት ደግሞ ሰዎች የሆነ ነገርን ሳይኖራቸው በመነጽር ማምን እየተጠቀሙ ይሆናል የለም ሪያሊቲውን ወርልድ ትተው ወደሆነ ቴክኖሎጂ ወርልድ የሚገቡበት ነው እዚህ ምስሉ ላይ እንደምታዩት ቪዲዮ ማለት ነው ሌላው ክላውድ ኮምፒቲንግ የመሳሰሉትን ቢግ ዳታ ላይ ቻፕተርቱ ላይ በስፋት እናየዋለን አንጉራር እና ሪያክት የምንላቸው ፍሬምወርኮች ናቸው ዴቮፕስ ማለት ደግሞ ዴቨሎፕመንቶ እነዚህ ፕሮግራሚንግ ላንጎች በመጠቀም ሶፍትዌሮችን ማበልጸግ ከኮምፒውተር ሳይንስ ጋር የተያዘ ነገር ነው ኢንተርኔት ኦፍቲንግስ ደግሞ ቻፕተር ፋ ላይ እናየዋለን ሌላው ኢንትሮዳክሽን ቱ ኢንዱስትሪያል ቮሉሽን እንመልከት በጣም ወሳይ ፓርት ነው እዚጋ በጥንቃቄ ያዙ ኖት እያያዛችሁ ተማሪዎች ኖት ያዙ እዚጋ ስክሪፕቶና ወረቀታቸውን ያዙ ምንድንነው ነው ዘኢንዱስትሪያል ሪቮሉሽን ስ ፔሪድ ኦፍ ሜጀር ኢንዱስትሪላይዜሽን ኢኖቬሽን ዛት ዱሪንግ ዘ ሌት ሰቨንቲንስ ነው ማለት ነው 17 ክፍለ ዘመን በኋላ ና ክፍለ ዘመን መጀመሪያ አካባቢ ያለ ነው ሶሻሊቲ ሽፍት ፍሮም ቱልቱ ቱ ሜኪንግ ቱ ኒው ኦፍ ኢነርጂ ማለትም ቱሎችን ከመጠቀም ተነስተው ኦፍ ኢነርጂዎችን መጠቀም ሰቻ ስኩል ከሰሎችን ፓወር ማሽኖችን ፋክቶሪዎችን መጠቀም ጀምረዋል ሪቮሉሽኑ የት ነው የጀመረው ስንል አብዛኛው ሪቮሉሽን እንደምታውቁት ማለት ቴክኖሎጂ ሪቮሉሽኑ የጀመረው የት ነው ልክ እንደ አብዛኛው ሪቮሉሽን ወይም እንግሊዝ ወይም ግሪት ብሪትን ብሎ ፈተና ላይ ሊያመጣባቸው ይችላል ፈተና ላይ በፐርፌክት ትመጣለች ፈተና ላይ ስለምመጣ በደንብ ያዘት ዊዝ ስሬስ ኦፍ ኢኖቬሽን ዛት ሜክ ላቦር ንድ ሞር ኢፊሽንት ንድ ፕሮዳክቲቭ ነው ኢኖቬሽን በመጠቀም ላቦሩ ሞር እንዲሆን አምራቾቹ ሰራተኞቹ ኢፊሽንት እንዲሆኑ የሚያደረግ ነው ፕሮዳክቲቭ ምርቱ ኢፊሽንት እና በጣም ጥራት ያለው ነገር ለማምረት የሚያስችል ነው ኢንዱስትሪያል ሪቮሉሽን ወዘታይ ሆይል ማኑፋክቸሪንግ ኦፍ ጉድስ ሙቭድቱ ስሞል ሾፕቱ ላርጅ ፋክተር የተለወጠበት ነው ቼንጅ ካልቸር ኦፍ ዘ ፒፕል ሙቭ ፍሮም ሩላር ኤሪያ ቢግ ሲቲ ኢንኦርደርቱ ወርክ ነው ብለ ትንንሽ ከተሞችን ሳይቀር ወደ ትልልቅ ከተሞች የተለወጡበት ጊዜ ነው ኢንዱስትሪያል ሪቮሉሽን አይአሯን ማለት ነው የጀመረው ብሬቴን ወይም እንግሊዝ መሆኑ ማየት አለባቸው እዛ አሜሪካ ኢንዱስትሪያል ሪቮሉሽን የሚለው ነገር ቀደም ብዬ ያሳያችሁ ይሄ ነገር ፈተና ላይም ስለምትመጣ ነው አሜሪካ ኢንዱስትሪያል ሪቮሉሽን ኮመንሊ ሪፈርድ የሚደረገው ሰከንደሪ ኢንዱስትሪያል ሪቮሉሽን ነው ስታርት ፍሮም ሳምታይም በ18 ና በ187 መካከል ነው የተመሰረተው አሜሪካ ኢንዱስትሪያል ሪቮሉሽን ዘ ኢምፓክቶች ቼንጅ ዘ ዋይ አይተም ሶይስ ሪች ነው ማኑፋክቸሮች ምርቶች ዋይድ ሪች እንዲኖራቸው ሰፊ ተደራሽነት እንዲኖራቸው ነው ኢንዱስትሪ ቴክስታይል ማኑፋክቸሪንግ አለ በጭርቃጭርቅ ማኑፋክቸሪንግ አለ ማይኒንግ አለ አለ እነዚህ ማውጣት ግላስ ሜኪንግ አለ እነዚህ ብርጭቆች ምናም መስራት ንድ አግሪካልቸር ኦላድ አንደርጎን ቼንጅ ያደረጉበት ጊዜ እነዚህ ነገሮች እንዳለ አግሪካልቸሩ ማኒፋክቸሪንግ ማይኒንግ የመሳሰሉት በጣም ቼንጅ ያሉበት ጊዜ ነበር የተለወጡበት ጊዜ ነበር ፍሮም ዘፈርስ ኢንዱስትሪያል ሪሽን መካናይዜሽን ስሮ ዋተር ኢንስቲን ፓወር ቱ ማስ ፕሮዳክሽን የተለወጠበት ጊዜ ነው ለምን ማስ ፕሮዳክሽን ሆነ የሚለውን ነገር ነው ያለን ንድ አሰምብሊ ላይንስ ዩዚንግ ኤሌክትሪክሲቲ ኢን ዘ ሰከንድ ዘ ፎርስ ኢንዱስትሪያል ሪሽን ሪዝን ዘኣዶፕሽን ኦፍ ዘ ኮምፒተር ስና ቴክ ኣውቶሜሽን ናንስቱ ስማርት ፊውልድ ባይ ዳታ ማሽን ለርኒንግ ነው ማለት ነው ይህ ነገር ምን ለማለት ተፈልጎ ነው እንግዲህ ዚጋ ማለት የተፈለገው ነገር ምንድነው ነው ማስ ፕሮዳክሽን መካኒካል ስሮ ዋተር ኢንስት ቱዘማስ ፕሮዳክሽን ማለት የሰው ቁጥር እየጨመረ መጥቶ ነበር በዚያን ወቅት ማለት ነው በዛን ጊዜ ምን አስፈለገ ማስ ፕሮዳክሽን ምርቶችን በሰፊው ማምረት መጀመር እንዳለበት አለም የወሰነችበት ጊዜ ነው ምክንያቱም ሰዎችን መመገብ እየከበደ በመምጣቱ ነው ማለት ነው ለምሳሌ አሁን ዚጋ የሆነ ዩኒቨርሲቲ ላይ ለምሳሌ ተማሪ አስር ተማሪ ቢኖር አንድ ሰው የሆነ በቃ በትንሽ ይምጣት ዳቦ ጋግሮ ማብላት ይችላል ነገር ግን 20ና 30 ሺህ ተማሪ ወይም 1 ሁ 2 ተማሪ በሰው እጅ ተጋግሮ መስራት አይችልም ስለዚህ ማስ ፕሮዳክሽን ያስፈልጋል ለዛ ደግሞ ቴክኖሎጂ የዳቦ መጋገሪያ ቴክኖሎጂዎችን ያስፈልጋል ማለት ነው ሲስተማቲካል ፊልድ ባይ ዳታ ንድ ማሽን ለርኒንግ የሆኑ ነገሮች ኮምፒውተሮች የመጡበት ጊዜ ነው ማለትም ፊውልድ ባይ ዳታ ማለት በመረጃ የተሞሉ ማሽን ለርኒንግ የሆኑ ነገሮች ማለት የሆነ ነገር ፕራክቲስ እንዲያደርጉ ፕሮግራም ተደርገው መረጃ አላቸው ይህን ካደረጉ እንደዚህ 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 አለባቸው የተባሉ ፕሮግራም ላይ የተደረጉ ማሽኖች የመጡበት ጊዜ ነው ጀነራሊስቲ ሀሳቡ እዚህ ላይ አስቱ ዘሞደርን ማለት አለማችንን ወደ ሞደርን እና ወደ ተሻለ ሶሻሊቲ እንዲቀየር አድርጎታል ይሄም ዘ ላይ አለ መጀመሩ ኦፍ ዲጂታል ቴክኖሎጂ ስማርት አውቶኖሚ ሲስተም ባይ መሆኑ ነው ነው እንግዲህ ዘሞስት ኢምፖርታንት ኢንቬንሽን ኦፍ ኢንዱስትሪያል ሪቮሉሽን ብለን ልናያቸው የሚገባቸው ነገሮች በጣም በተደጋጋሚ ፈተና ላይ የሚመጡ ሶስቱ መሰረታዊ ኢንቬንሽኖች በሶስቱ ካታጎሪ እንከፍላቸዋለን የመጀመሪያው ትራንስፖርቴሽን ሁለተኛው ኮሚኒኬሽን ሶስተኛው ኢንዱስትሪ ነው ትራንስፖርቴሽን ስንል በትራንስፖርቴሽን ዘርፉ ላይ ስቲም ኢንጂን ሬል ሮድ የባቡር መንገዶች የእንፏሎት ኢንጂን ማሽ መሳሪያዎች ዴዚል ኢንጂን አይሮፕላኖች የመሳሰሉት ነገር የመጡበት ጊዜ ነው በኮሚኒኬሽን ዘርፉ ላይ ደግሞ እንደ ቴሌግራፍ ትራንስላንቲክ ኬብል ፖኖግራፍ ኤንድ ቴሌፎን የመሳሰሉት የመጡበት ሲሆን ትራንስላንቲክ ኬብል ነው እዚጋ ለየት ያለ ያለው ትራንስላንቲክ ኬብል ማለት አትላንቲክን አቋርጦ የሚያልፍ ኬብል መዘርጋት የጀመረበት ነው አለም ላይ ያሉት ኢንተርኔቶች በትራንስላንቲክ ኬብል መሆኑንም ማወቅ አለባቸው ሌላው ኢንዱስትሪ ላይ ዘኮተንጂን ዘስዊንግ ማሽን ና ኤሌክትሪክ ላይክ የመጡበት ነው እዚህ ጋ ዘስዊንግ ማሽን ስንል መፈልቀቂያ የልብስ መሳሪያዎች ኮተንጂን ደግሞ ስንል የጥጥ መፈልቀቂያ መሳሪያ ማለት ነው እነዚህ የመሳሰሉት የመጡበት ነው ሂስትሪ ባክግራውንድ ኦፍ አይአር ምንድን ነው ኢንዱስትሪያል ሪሽን ዘ ክሬግ ግሬት ብሪቲን ኢን ዘሌት በ ቢፎር ስፕሪዲንግ ኦፍ ዘረስት ኦፍ ወደ ሌሎች ኢሮፒያን ሳይዛመት በፊት ማለት ነው ዘፈርስት ሮፒያን ካንትሪ ኢንዱስትሪላይዝድ አፍተር ኢንግላንድ ወይር ቤልጅየም ፍራንስ ጀርመን ስቴት ናቸው እነዚህ ሶስቱ ፈተና ላይ ይመጣሉ ደረቅ ነው የሚመጡት ብዙ ጊዜ ማለት ነው ፈርስት ካንትሪ ከፈርስት ሮያን ካንትሪ ዛት ከኢንግላንድ ለጥቆ ኢንዱስትሪላይዝድ የሆኑ የሰለጠኑ ኢንዱስትሪን መጠቀም የሚጀምሩ ሀገሮች ቤልጅየም ፈረንሳይ ጀርመን እነስቴ ናቸው ማለት ነው

ኦፍ አግሪካልቸር ሪቮሉሽን ዘ ፎር ታይፕ ኦፍ ኢንዱስትሪ አላሉ በእነዚህ ውስጥ ደግሞ ፎር ታይፕ ኦፍ ኢንዱስትሪዎች አሉ የመጀመር ፕራይመሪ ሰከንዳሪ ተርሻሪ ና ኳተርናሪ የምንላቸው ኢንዱስትሪዎች ፕራይመሪ ኢንዱስትሪ የምንለው ኢንቮልቭስ የሚያደረገው ጌቲንግ ራው ማቴሪያል ጥሬ ምርቶ ጥሬ እቃዎችን የማግኘት ለምሳሌ ማይኒንግ አለ ፋርሚንግ አለ ፊሽንግ አለ ማይኒንግ ፋርሚንግ ና ፊሽንግ ለሌሎች ምርቶች የመጀመሪያውን ነገር ራው ማቴሪያሉን ነው የሚያቀርቡት ማለት ጥሬ እቃውን ማይን በማድረግ ወርቅ ብረት ይመረታል የብረት ምርቶች ያንን ነገር ደግሞ ወደ ሰከንደሪ ኢንዱስትሪ ይተላለፍና ኢንቮልቭ የሚያደርገው ማኒፋክቸሪንግ ነው ከምርት ጋር ኤግዛምፕል ለዚህ ደግሞ ሜኪንግ ካርስ መኪናዎችን መስራት ስቲል መስራት የመሳሰሉት ብረታ ብረቶችን በተርሻሪ እና በሶስተኛ ደረጃ የምናየው ተርሻሪ ኢንዱስትሪ የምንለውን ነገር ፕሮቫይድ የሚያደርገው የምንለው ሰርቪሶችን ነው ንድ ነርሲንግ አይቲ የመሳሰሉትን ነገሮች ማለት ነው ማስተማር ማከም የመሳሰሉትን ነገሮች በሂስትሪ ኦፍ በኢንዱስትሪ ላይ በሶስተኛው ተርሻሪ ኢንዱስትሪ ላይ ተካተዋል ዘኳተርነሪ ኢንዱስትሪ በአራተኛ ደረጃ ኢንቮልቭ የሚያደረገው ሪሰርች ን ዴቨሎፕመንት ኢንዱስትሪ ላይ ነው እዚ ጋር ማየት ያለባችው በኢንፎርሜሽን ቴክኖሎጂ ላይ ሪሰርች በማድረግ ዴቨሎፕመንት ማድረግ ነው አሁን አለም እያደገችበት በመጣችው ልክ ማለት ነው ወደ ኢንዱስትሪ በምንሄድበት ጊዜ ምን አለ ሪሰርች ይደረጋል የሆነ ነገር በምን ዘርፍ ላይ ነው በተለይ የቴክኖሎጂ ዘርፍ ላይ ምንድን ነው ጉርለቶች በማለት ሪሰርች በማድረግ እዛ ነገር ላይ መስራት ነው ወደፊት ዳታ የሚለው ታይፕ ላይ እናየዋለን ስለ ዳታ በምናይበት በቻፕተርቱ ምዕራፋችን ላይ በጣም በሰፊው የተቀመጠ ነገር አለ እዛም ላይ የተወሰኑትን ነገሮች እናያለን እንግዲህ እዚጋ ጋር ማየት ያለባችሁ ነገር በጣም ፈተና ላይ ሊመጡ የሚችሉት ነገር ምንድን ናቸው ዘፈርስት ካንትሪ ኢንዱስትሪላይዝ ሊሆነችው ማነች ነች ከእንግላንድ ለጥቆ የመጡት ደግሞ ማንማን ናቸው ቤልጅየም ፍራንስ እና ጀርመን መሆናቸው እነሱ ማየት አለባቸው እንግዲህ ደግሞ ዋና አላማው ምንድን ነው የሚለው ነገር ስታዩ ደግሞ ምንድነው ፉድ ፕሮዳክሽን መሆኑ መረዳት አለባችሁ ሌላው አግሪካልቸር ሪቮሉሽን እንዲነሳ ያደረገው ነገር ምንድን ነው አግሪካልቸር ሪቮሉሽን ለመነሳቱ ዋና ዋና ምክንያቶች የሚሆኑት ምንድን ናቸው በፊት ሰዎች ሀንት ነበር የሚያደረጉት በሀንቲንግ ጊዜ የአየር ለውጥ አለ ቅዝቃዜ ብርዴ መሳሰሉታሉ ያንን ነገር በዛን ጊዜ ማደን ስለማይችል ወደ አግሪካልቸር እንደመጡ እናያለን ይህንንም በሰፊው ስለምናየው እስከ መጨረሻው ተከታተሉ ቪዲዮ ላይክ ያላደርጋችሁ ላይክ እያደርጋችሁ አሁንም

አንድ ፕሮዳክሽን ሜተርቱ ማሽን ከእጅ ወደ ማምረት ወደ ማሽን ማምረት የተሸጋገሩበት ጊዜ ምን እንለዋለን ነው ኢንክሪዝ ዘ ማለት ፓወርን መጠቀም የጀመርንበት ጊዜ የንፋሉት አይልም ዘ ማሽን ቱል ን ነው ቱሎችን መጠቀምና ፋክተሪዎችን መጠቀም ራይዝ ያረገበት የተነሳበት ጊዜ ነው አይአሯ በሁለተኛ ደረጃ የምናየው ኢንዱስትሪያል ሪቮሉሽን አያርቱን ነው አያርቱ ኦልሶ ነውና ቴክኖሎጂካል ሪቮሉሽን ብለን የምንጠራው ነው ቴክኖሎጂካል ሪቮሉሽን የጀመረው በአያርቱ ነው ቢጋን ሳሙር ይላል ነገር ግን የሆነ ቦታ ጀምሯል ይላል ግን የጀመረው ሶስት ሀገራቶች ነው ቤልጅየም ፍራንስ እና ጀርመን ነው እንደ ምሳሌነት የሚያስቀምጠው ጉግል አድርጎ ዘ ና አያርቱ ኢንክሉድ የሚያደርገው ነገር ምንድን ነው በአያርቱ ላይ አድቫንስመንት የሆነው ዘ ዴቨሎፕመንት ሜቶድ ኦፍ ማኑፋክቸሪንግ በሜቶድ ኦፍ ማኑፋክቸሪንግ ላይ ኢንተርቼንጀብል ፓርት ኤንድ ዋይድ ስፒሪድ ኦፍ አዶፕሽን ኦፍ ቴክኖሎጂ ሲስተም ቴሌግራፍ የመሳሰሉ ኔትወርኮችን አዳፕት እንደናደረግ አዶፕሽን ቫስት ማለት ሰፊ የሆነ የሰዎችን የሀሳብ ልውውጥ የነበረ እንዲኖር ያስዳለ የተሻሻለበት ጊዜ ነው ሞሬቨር ኒው ቴክኖሎጂ ኤሌክትሪክ የመሳሰሉ ነገሮች የመጡበት ጊዜ ነው ማለት ነው ኢንዱስትሪያል አይአር ስሪ ላይ ምንድን ነው ኢንትሮዲስ ያደረገው ነገር ትራንዚሽን ፍሮ መካኒካል እንደ አናሎግ ኤሌክትሮኒክ ቴክኖሎጂ ዲጂታል ኤሌክትሮኒክ ከአናሎግ ወደ ዲጂታል ወደሆነው ኤሌክትሮኒክ የመጣበት ጊዜ ነው እዚህ ጋር ቢገን የጀመረው ደግሞ ከ1950 በኋላ ነው ይሄ አመተ ምረት ብዙ ጊዜ ፈተና ላይ አይመጣ እንዳትጨናነቁ ዱቱ ዘሽፍት ተዋርድስ ዲጂታላይዜሽን አርስ ሪወስ ጊቭንቱ ምናለው ዲጂታል ሪቮሉሽን የሚል ስም ተሰቶታል ማለት ነው ዘኮር ፋክተር ዚሲ ሪቮሉሽን ለዚህ ሪቮሉሽን ኮር ፋክተር ምክንያት ምንድን ነው ማስ ፕሮዳክሽን ነው ለሁሉም ነገር በተለይ ማስ ፕሮዳክሽን በሰፊው ማምረት ነገር ነው ሌላው ደግሞ ዲጂታል ሎጂክ ሰርኪዩቶች መምጣታቸው ኮምፒውተር ሃንድ ፎን ኤንድ ዘ ኢንተርኔት ምናምን የመሳሰ ነገሮች መምጣታቸው ለዚህ ኢንዱስትሪያል ሪቮሉሽን እንደ ዋና ምክንያት ናቸው ዚስ ቴክኖሎጂ ኢንቮልቭስ የሚያደረገው ሀብ አርጉብሌ ትራንስፈር ትራዲሽናል የሆነው ፕሮዳክሽን ቱ ቢዝነስ ቴክኖሎጂ እና ብል ቱ ፒፕል ኮሚኒኬት ቱ አናዘር ዊዛው ዘ ኒድ ኦፍ ፒንክ ፊዚካል ፕረዘንት ኢንዱስትሪያል ሪቮሉሽን አር ስሪ ላይ ዲጂታል ሪቮሉሽን ላይ ሰዎች መገናኛ ሳይ ያስፈልጋቸው ምን ማድረግ ጀመሩ ኮሚኒኬት እንዲያደርጉ በስልክ ምናምን ኮሚኒኬት እንዲያደርጉ በቴሌግራፍ በመሳሰሉት በዘመኑ በነበሩት ኮሚኒኬት እንዲያደርጉ ያስቻለበት ነው ሰርቴን ፕራክቲስ ዛት ዌር ኢናብል ቢንግ ፕራክቲስ አንቲል ማለት በኢንዱስትሪ ድረስ ፕራክቲስ እየተደረጉ ነው ፎር ኤግዛምፕል ሪካርድ አሁንም ድረስ ነው

አዲቲቭ ማኑፋክቸሪንግ ሆነ የማኑፋክቸሪንግ ጭማሪዎች ማለት ቢሆን በማኑፋክቸሪንግች ላይ የሆነ ምርቶችን በሚመርትበት ጊዜ የሚጨመር ነገር ነው አውቶኖሞስ ዲቫይስ ክሎች አሉ ራሳቸውን በራሳቸው ሰልፍ ድራይቭ ፕሮግራም የተደረጉ ተንቀሳቃሾች አሉ ማለት እንደ መኪናዎች ምናምን አያርፎር ወስኮይንድ ባይ ክላውስ ስኮሃብ ነው ኢንዘይር 2016 ክላውስ ስኮሃብ የ76 ዓመት አዛውንት ይመስለኛል እንደሞ በአሁኑ ጊዜ እሱ ነው ይህን ነገር እንዲመሰረተ ያደርገው ኢንዱስትሪያል ኢቮሉሽን ፎርም ማለት ነው እዚህ ጋር ዋና የምታዩት ነገር ፈተና ላይ የሚመጣው ምንድን ነው ዘ ቴክኖሎጂስ እንደ አበባ ዋት ዩ ኮል ሳይበር ፊዚካል ሲስተም የምንላቸው ነገር ነው ኢንዱስትሪያል ሪቮሉሽን ሳይበር ፊዚካል ሲስተም ከምንለው ጋር የተያያዘ ነገር ነው ሳይበር ፊዚካል ሲስተም ምንድ ነው መካኒዝም ነው ዛቲስ ኮንትሮል ባይ ሞኒተር ድባይ ኮምፒውተር ቤዝድ አልጎሪዝም ታይትል ኢንተግሬትድ ዊዝ ዘኢንተርኔት ንድ ኢትስ ዩዘር ማለት ሳይበር ፊዚካል ሲስተም ማለት ማኔጅ የምናደረግበት ነገር ነው ማለት ማለትማካኝነት ሊሆን ይችላል አሁን ሰዎች ኮምፒውተር የሰዎችን ሀሳብ ማንበብ የጀመረበት ጊዜ ነው ያ ነገር ነው ሳይበር ፊዚካል ሲስተም ምንለው በአጠቃላይ ይህ ነገር ሳይበር ፊዚካል ሲስተም የሚባለው ነገር ብዙ ጊዜ በምንድነው በደረቅ መልክ ነው ጥያቄ ላይ ይመጣው ና ይህን ነገር የተወሰነ ለመረዳት ሞክሩ እንግዲህ ዩቲብ ቻናላችን ሰብስክራይብ ያደርጋቸው ኤፕላስ ኢትዮጵያ አሁንም ሰብስክራይብ እንድታደረጉ ይጠይቃቸኋል አስ ሺ ሌትስ ጎ በቀጣይ የምናየው ደግሞ ምንድነው ኢንዱስትሪያል ሪሽን አርፎር ዋን ኤግዛምፕል ዛት ቢንግ ዋይድሊ ፕራክቲስ ኢንዱስትሪያል ቱደ ኢስ ዩሴጅ ኦፍ ኮምፒውተር ኒሜሪካል ኮንትሮል የምንላቸው ማለ ኮምፒተር ኒሚኒካል ኮንትሮል ማሽን የምንላቸው ነገሮች መጥተዋል ዚስ መካኒክስ ምሳር ጊቪንግ ኢንስትራክሽን ዩዚንግ ኮምፒተር ነው ደግሞ መካኒዝሙ የሚሰራው ለኮምፒውተሩ የሆነ ነገር እንሰጠዋለን ኢንስትራክሽን ያንን ነገር ፕራክቲስ ይሰራልናል አናዘር ሜጀር ባክ ስሮ አያርፎር አዳፕሽን ነው ከኤአይ ጋር አዳፕሽን የመጣበት ነው ኤአይ እንግዲህ እንደምታዩት አሁን በአለማችን ላይ አሁን ባለንበት ጊዜ ልክ እንደ ተማሪዎችም አሳይመንት ለመስራት ስራ ለመስራት ለማንበብ የመሳሰሉት የምንጠቀምበት ነው ኤአይ ኦልሶ ዋን ኦፍ ዘሜን ኤለመንት ኦፍ ዛት ኪቭ ላይፍቱ አውቶሚኒሚስ ሮቦት እንዲደርጉ አውቶኖሚ ሲሆኑ ቫይስክል ተንቀሳቃሾችን ሮቦቶችን የምንሰራው በኤአይ ነው ሌላው ኢንዱስትሪል ቮሉሽን ላይ ኤቢሲዲ የሚባል ነገር አለ ኤቢሲዲ ምንድን ኤኒቦዲ ኮኔክት ዲቫይስ ማለት አንድን ዲቫይስ ኮኔክት አድርገን ግዴታ ያንን ነገር ባን ይዘው እንኳን ኮንትሮል አድርገን መጠቀም የሚያስችለን ነገር ነው ከኮምፒውተር ጋር ከኢንተርኔት ጋር በክላውድ ኮምፒቲንግ አማካኝነት ነገሮችን ኮኔክት በማድረግ አንዳንዱ ነገር ማኔጅ የምናደረግበት መንገድ ነው ማለት ነው ይህን ሲስተም ምን እንለዋለን ኤቢሲዲ እንለዋለን ይሄም በኢንዱስትሪያል ቮሉሽን በአር ፎር ላይ ያለ ነው ማለት ነው ይሄ ነገር ላይ የተወሰነ እስኪ እናንተም እንደምታስቡ ኮሜንት አስተያየት አስቀምጡልኝ ልኝ እስቲ ወደ ሌላው እናልፋለን ማለት ነው እሺ ሩል ኦፍ ዳታ ፎር ኢማጂን ቴክኖሎጂ የዳታ ለኢማጂን ቴክኖሎጂ ያለው ሩል ምንድን ነው ዳታ ሪጋርድ ዳስ ኒ ኦይል ኤንድ ስትራቴጂክ አሲስት ነው ይለናል ምን ማለት ነው ኒ ኦይል ነው ስንል ይሄ ዳታ አገልግሎቱ ምንድን ነው የሚለው ነገር እንመልከት ነው ስንል ልክ አለ አይደል ነዳጅ አለ ያ ነዳጅ ወደ ቤንዚን ነው ወደ ተቀይሮ ጄኔሬተሮች ላይ በመክተት ኃይል ማመጨት ይችላል እንደዚህ ያደረገን የቀያየር መጠቀም እንችላለን ልክ እንደ ዘይት ማለት ነው ለተለያዩ አገልግሎቶች ይውላል ስትራቴጂክ አሲስት ነው ስንል ደግሞ ወደፊት ሀብት ማምጨት የሚፈልግ ሀብት መስራት የሚፈልግ ወይ ማከማቸት የሚፈልግ ይፈልግ ሰው ይሄን ዳታ በመጠቀም መረጃዎችን በመጠቀም ምን ማድረግ ይችላል የሆን ነገር ክሬት ምና ዴቨሎፕ ማድረግ ይችላል ሻፓወር ዘ ቸር ቸራችንን ሼፕ ሊያደረግ ይችላል ሊቆጣጠር ይችላል ሴንስ ዊ ር ሊቪንግ ኢን ኤጅ ኦፍ ፒግ ዳታ and drives or even determine the future of science technology and ማለት የዛሬ ብቻችንን ሳይሆን ነጋችንን ሁሉ ሊወስን የሚችል ነገር ነው የዳታ ቢግ ዳታ የምንለው ተር ነው በጣም ሰፊ ተርም ነው ነገር ግን ቪዲዮ ሰርች ይላቸዋል ከታች ኮሜንት ላይ ቢግ ዳታ ምንድን ነው የሚለውን ኮሜንት ቪዲዮ አለ እሱ ተመልከቱት ማለት ነው ካልገባችሁ ወደፊት ስለምትማሩት ዳታ ሀፍ ኖት ነው ማለት እንደ ኖት ን ትሪገርድ ሲደር እንደ ትሪድመስ ሃይፕ ይብቻል የሚታዩበት በዝ ልክ እንደ ይሆና ኑቦች ምናምን ሆን እንደዚህ ነገር ልክ ኢምፖርታንት ተርኒ ን ኦፖርኒቲ ይሄ ነገር ደግሞ ወደ ወደ ኦፖርኒቲ መለወጥ በጣም ቻሌንጅ አለው ይህም ነገር ምክንያቱም ቢግ የሚባል ተርም ስለመጣ ነው ቢግዳታ ምንድን ነው በጣም ትልቅ ነገር ነው ስለ ቢግዳታ ደቂቃ ቪዲዮ ከታች ኮሜንት Often drive not just by data itself, but all aspects of that could be created, transformed, and uh, adjusted by understanding, exploring, and utilizing data. Uh, the preceding trend to end potential have triggered new depth about data intensive science. ማለት ዲስካቨሪ ኦፍ ኢመርጂን ቴክኖሎጂ ላይ ከምን ጋር ነው ዳታ ፎርዝ ነው ፎርዝ ኢንዱስትሪያል ቮሉሽን ጋር ሞር ሌተር አለው ማለት ነው ምክንያቱም ወደፊት ከቴክኖሎጂ ጋር በመጣም ቁጥር ዳታ ና ኢመርጂን ቴክኖሎጂ ላይ ዲጂታል ወርድ ላይ በጣም ሌተር እንዳላቸው ነገር ነው የሚያሳየው ሩል ኦፍ ዳታ ቴክኖሎጂ ላይ ያለው ጠቀሜታ ምንድን ነው የሚለው ነገር ስናይ ምንም አይነት ዜርስ ነው ምንም አይነት ክርክር ያስፈልገውም ነቨርዝለስ ዘፖቴንሻል ኦፍ ዳታ ሳይንስ አናሊሲስ እናብል ዳታ ድራይቭን ቲሪ ኢኮኖሚካሊ ፕሮፌሽናል ዴቨሎፕ ሪኮግናይዚንግ ቢንግ ሪኮግናይዝድ ነው ማለት አሁን ዳታ ምን እያደረገ ነው ኢኮኖሚያችንን ሼፕ እያደረገ ነው ዚ ኢንልቭ ኖ ሚና ያለው ጠቀሜታ ያለው ኖት ኦን ኮምፒቲንግ ላይ አይደለም ቴክኖሎጂ ኢንፎርሜሽን ላይ አይደለም ስታቲክስ ላይ ብቻ አይደለም ኦል አስፔክትስ የምንላቸው ብሮድ ነው በሰፊው በቢዝነስ ላይ አለ ሶሻል ሳይንስ ላይ አለ ሄልዚ ሜዲካል ሳይንስ አለ አሁን እኮ በዚህ ጊዜ የሆነ ሰው ቢያመው ሀክም ቤት መሄዳ ይጠበቁበት ኤአይ ማማከር ይችላል እንደዚህ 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 ሊሆን ይችላል ኤአይ ቀድሞ በሽታው እንዴተርማይን ያደርገዋል በቃ እንደዛ ነው ማለት ቢዝነሳችን ላይ ደግሞ የሆን ነገር መስራት ስንፈልግ ያንን ቢዝነስ ሼፕ ማድረግ ይችላል ምን አይነት ቢዝነስ ብንሰራ እንደሚያዋጣ እንዴት መስራት እንዳለብን ኤአይ ላይ ማክረን ይችላል ስለ ኤአይ ቻፕተር ስሪ ላይ በሰፊው እንማራለን ሌላው ደግሞ ኢናብሊንግ ዲቫይስ ኔትወርኪንግ ን ፕሮግራሚንግ ዲቫይስ የምንላቸው ነገሮች ነው ይሄ ነገር በጣም በተደጋጋሚ ፈተና ላይ ስለሚመጣ በደንብ እንመልከት ን ዘ ወርድ ኦፍ ዲጂታል ኤሌክትሮኒክ ኢኮኖሚክ ሲስተም ዜራአርፎር ቤዚክ ከይንሶኦፍ ዲቫይሶች አሉ አራት አይነት ቤዚክ ዲቫይሶች አሉ የመጀመሪያው ሚሞሪ ሁለተኛው ማይክሮፕሮሰሰር ሎጂክ ዲፋይስ ኔትወርክ የምንላቸው እነዚህ ነገሮች ፈተና ላይ በታምር አይቀሩም ከዓመት ዓመት አይቀሩም ቀጣይ የምንሰራው ሚድ ፈተና ሰርተናል ኮሜንት ላይ እሱ ማስቀምጭ የላቸዋለሁ እስከቻፕተር ዋን የወጡ ጥያቄዎች እንሱ ላይም ታዩታላቸው ሚሞሪ ምንድነው ሚሞሪ ዲቫይዛ ስቶር ራንደ ኢንፎርሜሽን ሰቻስ ኮንቴንትን ሶፍ ስፕሪሽት ንድ ዳታቤዝ ሚሞሪ የምንለው ራንደ የሚሆኑ ዳታዎችን ስቶር የሚያደረግበት ነው ስፕሪሽት ሊሆን ይችላል ቤዝ ዳታዎች ሊሆን ይችላል እነዛ ነገሮች ራንደምሊ ስቶር የምናደረግበት ነው ኮንቴንቶችን ማለት ነው ማይክሮ ፕሮሰሰር ምንድነው ማይክሮ ፕሮሰሰር ና ሲፒዩ ደግሞ የራሳቸው የሆነ ነገር አለ ማይክሮ ፕሮሰሰር ምንድነው ኤክስኪቲቭ ሶፍትዌር ኢንስትራክሽን ቱ ፐርፎርም ዋይድ ቫራይቲ ኦፍ ሶፍት ራኒንግ ኦፍ ዘወርድ ፕሮሰሲንግ ፕሮግራም ቪዲዮ ጌም ወርድ ፕሮሰሲንግን ወይም ቪዲዮ ጌም ለማጫወት ስንፈልግ ራን የሚያደረገው ምንድነው ነው ኤክስኪዩት የሚያሳልጥልን የሚያሳልጥል ምንድነ ነው ማይክሮ እና ሲፒዩ ብዙ ጊዜ ተመሳሳይነት አላቸው ነገር ግን የቢግ ዲፈረንስ አላቸው በዚ ልቅ ኮሜንት ላይ ተመልከቱት ልዩነታቸው አንድነታቸውን በሰፊው ዝርዝር አድርጌ ያስቀምጭላቸዋለሁ ማይክሮ ኒሞሪ እንግዲህ ማይክሮ ወርድ ፕሮሰሲንግ የመሳሰሉት ኤክስኪዩት ማድረግ ነው አላማው ሌላው ሎጂክ ሎጂክ ዲቫይስ ምንድንነው ሎጂክ ዲቫይስ ደግሞ ፕሮቫይድ የሚያደረግልን ስፔሲፊክ የሆነ ፋንክሽን ነው ኢንክሉዲንግ ዲቫይስ ቱ ዲቫይስ ኢንተርፌሲንግ አለ የሆነ ዲቫይስ እና ዲቫይሶች ኢንተርፌስ እንዲያደረጉ እንዲገናኙ ዳታ ኮሚኒኬሽን አለ ዳታ ልውውጦች ላይ ያለ ሲግናል ፕሮሰሲንግ አለ መልእክቶችን ከአንድ ኮምፒውተር ወደ አንድ ኮምፒውተር ከአንድ ሰርቨር ወደ አንድ ሰርቨር ከአንድ ኔትወርክ ወደ አንድ ኔትወርክ ዳታ ዲስፕሌ አለ ታይሚንግ አለ ኮንትሮል ኦፕሬሽን አለ ኦልሞስት ኤቭሪ አዘር ፋንክሽን ወይ ሲስተም መስት ቢ ፐርፎርም የሚያደረገው ምንድ ነው ሎጂክ ዲቫይስ ነው ሎጂክ ዲቫይስ ምን ማለት ነው አሁን ለምሳሌ ታይሚንግ ማለት ስንል የሆነ ነገር በታይም አርጎ ባስ ያስገባን ለፕሮግራም መሰረት እንዲሰራ የሚያደግ የሆነ ነገር ዲስፕሌይ እንዲያደግ ስናዘው ዲስፕሌይ እንዲያደግ የሚያደገው ነገር ይህ ነው ሌላው ኔትወርክ ነው ኔትወርክ ዘ ኮሌክሽን ኦፍ ኮምፒውተር ነው ኮምፒውተሮች ተገናኝተው የሚፈጥሩ ነገር ኔትወርክ እንለዋለን ሰርቨሮች አሉ ኮምፒውተሮች አሉ ሰርቨሮች አሉ ሜን ፍሬሞች አሉ ኔትወርክ ዲቫይሶች አሉ ሌላው ደግሞ ፕሬፈርስ ፕሪፈርስ ኦር ዘ አዘር ዲቫይሶች አሉ ኮኔክትር ቱ ዘ አናዘር አለው ዘ ሼሪንግ ኦፍ ዳታ ማለት ይሄ ደግሞ ዳታዎችን ሼር እንዳደረገ የሚያግዘን ነገር ኔትወርክ እንደዋለ አንኤግዘለንት ኤግዛምፕል ኔትወርክ ኢንተርኔት አለው ኪች ኮኔክት ሚሊዮንስ ኦፍ ፒፕል ኦሎቨር ዘወርል አሁን ለምሳሌ ኔትወርክ የምንለው ምንድነው ኮምፒውተሮች ተገናኝተው ዳታዎችን እንድንለዋወጥ የሚያስችለን ነገር ነው ኢንተርኔት አሁን ለምሳሌ በመጠቀም ብዙ ሰዎች ከአለም ላይ ምን እያደረጉ እየተገናኙ ነው ኮኔክት እየሆኑ ነው ኢንተርኮኔክትድ እየሆኑ ነው እነሱ ነገር ነው እነዚህ ነገሮች በጣም ፈተና ላይ ስለመጡ በደንብ ያቸው ሌላው ፕሮግራሜብል ዲቫይስ ምንድን ናቸው ፕሮግራሚንግ ዲቫይስ ዩ ሪፈር የሚያደረጉ ችፖች ናቸው ዛታር ኢንኮርፖሬት ፊልድ ፕሮግራሚንግ ሎጂ ዲቫይስ ለምሳሌ ፊልድ ፕሮግራሚንግ ሎጂ ዲቫይስ ኤፍፒጂኤስ የምንለው ኮምፕሌክስ ፕሮግራሚንግ ሎጂክ ዲቫይስ ሲፒኤልዲ እነዚህን ሊስት ሳም ፕሮግራም ዲቫይስ ተብላችሁ ብትጠየቁ ኤፒኤጂኤ ሲፒኤልዲ እያላችሁ ማስቀመጥ ትችላላችሁ ፕሮግራም ሎጂክ ዲቫይስ ፒኤልዲ የመሳሰሉታሉ ዜራ ኦልሶ ዲቫይስ ዛታር ዘአናሎግ ኢኩፕመንት ኮልድ ፊልድ ፕሮግራም የምንላቸው ኢንኮርፖሬት ማለት የሆን ነገር ማዋሃድ የሚችሉ ናቸው እነዚህ ፕሮግራም ብል ማለት ነው ብዙ ጊዜ ከሎጂክ ጋር የተያዙ ነገሮች ናቸው የሆን ነገር ስራ ለመስራት ለምሳሌ እንደነ አርዲኖ የመሳሰሉ ነገሮችን ጋር የተያዘ ነገር አለው አሁን ለምሳሌ አንድን አርዲኖ ተጠቅመን ፕሮግራም አድርገን የሆነ ነገር ፋንክሽናላ ኢንቨርታይዝድ እንዲያደርግ ማድረግ እንደምንችለው ለምሳሌ አንድን አርዲኖ ጠቅመን የትራፊክ መብራቶችን መስራት እንችላለን የተለያዩ ዲምላይት መብራቶችን መስራት እንችላለን የመሳሰሉትን መስራት እንችላለን እንግዲህ ፕሮግራሜብል ዲቫይስ ምንላ ሪፈር የሚያደረጉት ነገር ምንድነው የፕሮግራሜብል ሎጂክ ዲቫይሶችን በመጠቀም ምን ማድረግ ሆን ኢንተርኮኔክት የሆኑ ነገሮችን የሆን ነገር ክሬት ማድረግ ፕሮግራም ሊሆን ነገሮችን መስራት ነው ይህም ከኮምፒውተር ጋር እያያዛል ምክንያቱም ሃይ ኮምፒውተር ሪፈር ቱ ፕሮግራሜብል ዲቫይስ ነው ለምንድነው ኮምፒውተር ፕሮግራሜብል ዲቫይስ የተባለው ለምንድን ነው ይ ለምን ሲባል ቢካ ዋት ክ ኮምፒውተር ኮምፒተር ስ ዛት አሎ ሴት ኦፍ ኢንስትራክሽን ኮምፒውተርን ኮምፒውተር የሚያሰኘው ነገር ምንድን ነው ፎሎ ሴት ኦፍ ኢንስትራክሽን በማድረግ ያንን ነገር የሆነ ነገር የሚሰራው በኮምፒውተር ኢንስትራክሽን ይዘ ወይ ኮምፒውተር አይሳሳትም ኮምፒውተር ኢንኬዝ ካልሆነ በፍጹም አይሳሳትም የሆነ ቫይረስ ካልተጠቃመ ናም ማለት ነው ለምን የሚለውን ነገር ምክንያቱም ሰዎች ባስገቡት ኢንስትራክሽን መሰረት ነው የሚሰራው ማለት ነው መን ኤሌክትሮንክ ዲቫይስ ሳታር ኮምፒውተር ሳር ፐርፎርም ኦን ዋን ኦፕሬሽን በዛ አርስቲል ፎሎንግ ኢንስትራክሽን ዩኒት በተቀመጠላቸው ዩኒት መሰረት ያን ነገር ፐርፎርም ነው የሚያደረጉት የሆነ ነገር ስራ የሚሰሩት ሰው ባስገባላቸው ኢንስትራክሽን ነው ሌላው ፕሮግራሚብል ዲቫይስ የምንላቸው ምንድናቸው እነዚህ ከታች የተዘረዘር አክሮኒክስ ስፕሪሽት ኤስፒዲ 60 አስተልስ አልትራስ ስትሪንስ አይቪጂቲ ኤንድ አትመል ኤቲ ዋ ናይንሲ ኤ ናይ የመሳሰሉት እነዚህ ነገሮች አሉ ፕሮግራም የቪዲዮን ዲቫይሶች እናንተ አንበባቸው እነዚህ ነገሮች ላቲል ሰሚ ኮንዳክተር የመሳሰሉት ነገሮች አሉ እነዚህ ነገሮች ምንድ ናቸው ፕሮግራሚንፕሮግራሚን ዲቫይሶች ናቸው ፕሮግራም አርገን እኛ በሲፕላስፕላስ በጃቫ በመሳሰሉ በተለያዩ መንገድ ፕሮግራም አርገን የራሳችንን ነገር ፋንክሽናል የሆን ነገር እንዲሰሩ ማድረግ የሚያስችል ነው ሌላው ሊስት ኦፍ ሳም ፕሮግራም ዲቫይስ የምንላቸው የፉል ሬንጅ ኦፍ ኔትወርክ ሪሌትር ቱ የሚያደርገው ሰርቪስ እና ቪሊንግ ዲቫይስ ኤስኢዲ ዊች ኢንክሉድ የሚያደረገው ነገር ምንድ ነው ትራዲሽናል ቻናል ሰርቪስ ዩኒት ሲስዩ ዳታ ሰርቪስ ዩኒት ዲስዩ የምንለው ነገሮች አሉ እነዚህ ነገሮች ሰርቪስ እና ቪሊንግ ዲቫይሶች ኢንክሉድ ያደረጓቸዋል ሌላው ሞደሞች አሉ እነዚህ ዋይፋይ ሮተሮች ስዊቾች አሉ ማብሪያ ማጥፊያዎች አሉ መቆጣጠሪያዎች ኮንፈረንሲንግ ኢኩፕመንት አሉ ኮንፈረንሲንግ ኩፕመንት የምንላቸው ነገሮች አሉ ኔትወርኪንግ አፕሊኬሽንስ አለል እነዚህ ኤንአይዲስ እና ኤስአይዲ የምንላቸው አሉ ኮስቲንግ ኢኩፕመንት ሰርቨሮች አሉ እነዚህ ሳም ዲቫይሶች ላይ ሰርቪስ እናብል ሰርቪስ የሚያቀርቡ ነገሮች ናቸው ማለት ሞር አብዛኞቹ እነዚህ ነገሮች ሰርቪስ እናብሊንግ ዲቫይስ ተብላችሁ ብትጠየቁ ከኔትወርክ ጋር የሚያዙ ሞደም ስዊች ምናምን የመሳሰሉ ነገሮች ስለሆኑ በጣም ቀላል ናቸው ሌላው በጣም ፈተና ላይ የማይቀረው ነገር ምንድን ነው ሁማን ኢንተራክሽን የሚባሉ ነገር ነው ሁማን ቱ ማሽን ኢንተራክሽን ምንድን ነው ሁማን ማሽን ኢንተራክሽን ሪፈር የሚያደርገው ዘ ኮሚኒኬሽን ኤንድ ኢንተራክሽን ቢትዊን ሁማን ኤንድ ማሽን ቢያ ዩዘር ኢንተርፌስ ነው ሰው የሰዎች ማሽንን በዩዘር ኢንተርፌስ አማካኝነት ዩዘር ኢንተርፌስ ምንለው ዩአይ ምን በዛ አማካኝነት ኮሚኒኬት የሚያደርጉበት ነው አሁን ለምሳሌ ፌስቡክ ላይ ስገቡ እዚ ጋ የሆነ ዩአይ ያመጣላቸዋል ያ ዩአይ ምንድ ነው ለምሳሌ ፓስፖርድ አስገባ ምናምን የሚሉት እነዚህ ኢንተርፌስ የምናያቸው ነገሮች ሎጊን የምትለዋን ስነኩት ያሉት ኢንተርፌስ በዛ አማካኝነት ሁማና ማሽን ኢንተራክት እንዲያደረጉ እንዲግባቡ የሚያደረግ ነው ነ ዴስ ናራል ዩዘር ኢንተርፌስ ተቻስ ጋስቸርሶች አሉ በጋስቸር በሰውነት እንቅስቃሴ በምልክት መግባባት የቻልንበት ጊዜ ደርሰናል ሀፍ ጌንድ ኢንክሪዝ አቴንሽን አዘይ ፎሎ ሁማን ኮንትሮል ማሽን ስሮ ኒትራል ኤንድ ኢንተንሲቭ ቢሄቪየር ማለት የተፈጥሮ አስተዋይነትን እየታደሉ ነው አሁን ያሉት ማሽነሪዎች ማለት የሰውን እንቅስቃሴ በመረዳት እነሱ የሆነ ነገር ፕራክቲስ ማድረግ ጀምረዋል ሌላው ዋት ኢንስትራክሽን ኦፍ ሁማን ኮምፒውተር ኢንተራክሽን ችሲ የሚለው ነገር ምንድን ነው ሁማን ኮምፒውተር ኢንተራክሽን ማለት ዘስተዲ ኦፍ ሀው ፒፕል ኢንተራክት ዩዘ ኮምፒውተር ንድ ዘ ቴንትኦ ኮምፒዩተር አር ኖት ሎፕርፎር ስክስል ኢንተርክሽን ቱማ ቢሪንግስ ነው አዘኒየም ኢፕለስ ች ሳይኮን ሲስት ነገሮች አሉ እነሱም ዩዘር አለ ኮምፒውተር አለ ዘዋይ ዘወርክቱጌዝራል ይሄ ፈተና ላይ ስለመጣ የከበብኩባቸው ለማየት ሞክሩ እንግዲህ እነዚህን ካየን ው ዱ ዩዘር ኢንክ ዩር ኮምፒተር ዘር እንዴ ከኮምፒውተር ጋር ኢንተራክት ሊያረግ ሊነጋገር ሊግባባ ይችላል የሚለው ነገር ዘ ዩዘር ኢንተርፌ ምንለው ዩአይ የምንለው ማለ

ኢንተራክት ነው ሁማን ኮምፒተር ኢንተራክሽን ምን አይነት ጥቅማለ ችሲይ ምን አይነት ጥቅማለ የሚለውን ስናይ ዘጓዋሎ ችሲይስ ኢምፕሩቭ ዘ ኢንተራክሽን ቢትን ዩዘር ን ኮምፒተር ባይ ኮምፒተር ዩዘር ፍሬንድሊ ኮምፒተር ና ማሽኖች ሞር ዩዘር ፍሬንድሊ በሆነ መንገድ እንዲ እንዲግባቡ የሚያስችላቸው ነው ዘሜን አድቫንቴጅ ኦፍ ችሲይ ማለት የመጀመሪ ዋና ጥቅሙ ሁማን ኮምፒተር ኢንተራክሽን ማለት ሲምፕሊሲቲ ነው በአንደኛ ቀላል ነው ኢዚ ኦፍ ዲፕሎመንት ነው ዲፕሎመንት የሆን ነገር ለማስተማር ለመስራት በጣም ቀላል ነው ማለት ማስተማራ ማለት ነው ሬን ንድ ኮስት ሴቪንግ ነው በጣም ነገሮችን ይቀንስልናል ስሞለር ሴታፕ ነው በትንሽ ሴታፕ መስራት የምንችለው ነገር ነው ከኮምፒውተር ጋር ኮምፒውተር የሆነ ኮምፒውተር ካለን የሆነ ነገር በማስገባ ትልቅ ነገር መስራት እንችላለን ትልቅ ነገር ክሬት ማድረግ እንችላለን ዘይ ኦልሶ ሪዲስ ዘ ሶሉሽን ዲዛይን ታይም ቱ ኢንተርቼንጅ ኮምፕሌክሲቲ ማለት ውስብስብነትን ይቀንስልናል ማለት ነው ዩአይ አሁን ዩአይ እና ዩኤክስ ዲዛይን ይባላል ዩአይ ብዙ ጊዜ በዛ የተያዘ ነው ኢንተርፌሱን ዲዛይን ከማድረገ የተያዘ ነው በዛ አማካኝነት ሰዎች በቀላሉ ከኮምፒውተር ጋር እንዲግባቡ የሚያስችለው ነገር ነው ሌላው ዲሲፕሊን ኦፍ ኮንትሪቢቲንግ ቱ ች ሲይ ማለት ነው ሌላው ኮግኔቲቭ ሳይኮሎጂ አለ ኮምፒውተር ሳይንስ አለ ሊንግዊስቲክ አለ ኢንጂነሪንግ ዲዛይን አለ አርቲፊሻል ኢንቴሊጀንስ አለ ሁማን ፋክተርሶች አሉ እንግዲህ ኮግኔቲቭ ሳይኮሎጂ የምንለው ምንድነው ኮግኔቲቭ ሳይኮሎጂ ስንል ከሳይኮሎጂ የሰዎችን የማሰብ የመረዳት የመገናዘብ ጋ የተያዘ ነው ሌላው ሊሚቴሽን እና ኢንፎርሜሽን ፕሮሰሲንግ አለ ፕሮሰሲንግ ፕሪዲክሽን አለ ኮፕሬቲቭ ወርኪንግ አለ ካፓቢሊቲ አለ ከዚህ ጋ የተያዘ ነው ፕሪዲክት የማድረግ የነገሮችን የመረዳት ኮፐሬቲቭ ወርኪንግ ስራዎችን ለመስራት የሆነ የሚስማማ ነገር አለው ከአንድ ጋር ለመስራት ከሰዎች ጋር ተናቦ ለመስራት ዲሲፕሊን አለው ማለት ሌላው ሊንግስቲክ ከቋንቋ አንጻር ነው የሚጠቀመው ማሽን ላንጉጅ አለ ኢንጂነሪንግ አለ ዲዛይኒንግ ከመስራት ጋር ኮምፒተሩ ምን አይነ መምሰል አለበት የሚለውን አርቲፊሻል ኢንቴሊጀንስ ማን ፋክተር የመሳሰሉትን ነገሮች ሁሉም ዲሲፕሊን ናቸው ፊቸር ትሬንድ ሶፍ ቴክኖሎጂ በኢመርጂን ቴክኖሎጂ ትሬንድ የሆኑ በ2019 ትሬንድ የሆኑ ነገሮች ምንድን ናቸው የሚሉትን ነገር ስናል ፋይፍጂ ኔትወርክ አለ አርቲፊሻል ኢንተሊጀንስ ኤ አለ አውቶኖሚስ ዲቫይስ አለ ብሎቼን አለ ኦግመንትድ አናሊሲስ አለ ዲጂታል ቲዊንስ አለ ኢናንስ ዲዴጅ ኦፍ ኮምፒውተር ኤንድ ኢመርሲቭ ኤንድ ኤክስፔሪንስ ኦፍ ስማርት ስፔሶች አሉ ማለት ነው እነዚህ ነገሮች ኢመርጂ ቴክኖሎጂ ትሬንድ የሆኑ ነገሮች ናቸው በ2019 ማለት ነው ፋይፍጂ ኔትወርክ አሁን ኢትዮጵያ ውስጥ ሳይቀር በአዲስ አበባ የተጀመረ ነገር አለ አርቲፊሻል ኢንተሊጀንስ የምንለው ኤአይ የሰው ልጅ አስተውሎትን በመጠቀም ማንፓወር ያላቸው ማለት ከቃላቱ እንደምን ነሳ አውቶኖሚስ ዲቫይሶች የምንላቸው ነገሮች አሉ አውቶኖሚስ ዲቫይሶች ደግሞ እነዚህ አሁን ፕሮግራም ተደርገው ራሳቸውን በራሳቸው እየነዱ የሚሄዱ መኪኖች አሉ ብሎክቼን አለ ብሎክቼን ላይ ነው አሁን ግብይቶች እየተቀየሩ ነው አብዛኛው ስራ በምን እየሆነ ነው በክሪፕቶ ከረንሲ እየሆነ ነው ከነዚህ ጋር ኦግመንትድ እና አናልቲ ተያያሪ ያለ ዲጂታል ቲዊን አለ እነዚህ ዜን የመሳሰሉ ነገሮች ኢመርጅ እያደረጉ የመጡ ትሬንዶች ናቸው ወደፊትም የሚቀጥሉ ናቸው እየተሻሻሉ ኢመርጅ የሚያደርጉ ናቸው ሌላው ሳ ኢመርጂን ቴክኖሎጂ ዛት ዊል ዘ ዩ ዩር ቢዝነስ ማለት እኛን ና እናንተን ና ወደፊት ቢዝነሳችንን አፌክት የሚያደርጉ ነገሮች ምንድን ናቸው ዘ ፊቸር ስ ናው ኦር ቴክኖሎጂ አር ቴኪንግ ኦቨር አር ማይንድ ሞር ንድ ሞር ኤች ዳይ ማለት ቴክኖሎጂ ወደ ጭንቅላታችን እየገባ ነው ወደፊት ሰዎች ኮምፒውተርን በጭንቅላታቸው ብቻ በማሰብ ብቻ ማያዘዝ የሚችሉ በጊዜ ነው ዜር አር ሌቪል ኢመርጂን ቴክኖሎጂ አሉ ዘሳውንድ ላይክ ቱል ዊል ቢ ቶፕ ታይር ኦፍ ቴክኖሎጂ ነው ማለት ይሄ ነገር በአለም ላይ በድርጅቶች ተቀጥሮ የሚሰሩ ነች የሚጠሩ ሰዎችን ሳይቀር አፌክት እያደረገ የሚመጣን ነገር ነው ወደፊት ማለት ነገር ሰራተኞችን አሁን እኮ ማለት ኮምፒውተር ሳይንስ ሶፍትዌር መማር መማራሱ በጣም ቻሌንጅ ነው ወደፊት ያሰጋል ማለት እንዴት ነው ቶፓን መሆን መልቻል ካልቻልም በዛ ሲስተም ውስጥ ማለፍ በጣም ለኛ ከባድ ነው ሌላ ዘቶታሊ ሮንግን የምንላቸው ቻትቦቶች ቨርል አግሪመንት ብሎችን ኢፐርማል አርቲፊሻል ኢንተርኔት ወይዘር ወደዳችሁም አልወደዳችሁም አለማችን ወደፊት ሊቆጣጠሩ ወይ ትሞታታላችሁ እንጂ እነዚህ ነገሮች ምንድነው ከእነሱ ጋር ቻሌንጅ ማድረግ እስካልቻልን ድረስ አብረን መቀጠል እስካልቻልን ድረስ ሼፕ አርገ ህይወታችን ወደ ታች ሊጥሉን የሚችሉ ነገሮች ስራችንን ሊያሳጡ የሚችሉ ነገሮች ናቸው እንግዲህ ኢመርጂን ቴክኖሎጂ ላይ ይህን ያህል ካልን ይበቃል በቀጣይ በአዲስ ቪዲዮ እንገናኛለን ቀጣይ ላይ ኢንዱስክሪ ላይ ያስቀመኩላችኋለ ቻፕተርቱ ቪዲዮ በጣም በፐርፌክት የሰራውላችሁ ነው እሱን ማየት ትችላላችሁ ከታች ጥያቄዎች አሉ ከዚህ ቻፕተር ላይ የወጡ ጥያቄዎችን በቪዲዮ መልክ በጣም ፐርፌክት ላይ የተሰሩ አሉ በትክክል እነሱን መስራት ትችላላችሁ ለዩትብ ቻናላችን አዲስ ከሆናችሁ ሰብስክራይብ ና ላይክ ሼር እያደርጋቸው የፕላስ ኢትዮጵያ ለተማሪዎች እንዲዳረስ አድርጎ አስ ሰብስክራይበር በቅርብ ቀን እንገባለን በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ